جبريون عصور نستبالو عصور دينا بلاش سبارة كلاش سفسو مسيد عند دنة عمارة لما قدر سيماتو عمارة كون أنت كوا بيون قدنيا أرمونو يتطع دمن بلو كان الجر يانسوا أجنتك المهيدك عملت بلك ما سملت بقعد أنا عمارة سوتش تقول سوتش سيازو يا عمارة بوليس ليو هيروش عملتهم بلاشوا مكينة وانا وقاشوا عقاش تاشوا من بلاشوا تقوساش تقوا قوساش راساشوا ناقصلاشوا عملتهم بب تك آمينة ويا عمارة سلازي بدور زاري واجن داش سنير شرية الرجال تاب تابو لمن ما توش المولى لمن كوبينك هل تدري عندي شان ما توش شرب بتشا أزنال أنا بزوج صوت تيك على شو من دونه ميتة تا ده موسم متى تفوي تشارو لا يبله أنا ميتة تاو وهانو ميتة تاو This water. The TikTok is not a good thing. This is water. TikTok, by the way, is a brand. No? This is very expensive one. This brand is a good thing. This is water. You should get alcohol, you should get alcohol, you should get alcohol. This is water. It's a barrel of water. Avocado. أنا أتجار لهم سكر أمر لهم أنا متى تلت تبايزو دي سابوكيرو فورس يهونا نقر أتسلل أنا أنتني متى بنيال مقرماتش متى تتاو يهونا كتر وخال تدبكي متى تتاو لمن وسلاج عندان دوسو تدبكي ستتا ليلة نقر تجواركي وتعلم تتاي مسلول سمي أتفار آيدن لهم ند دانی چه میباید حالا کار آرامو این نه ی آمریکا یه بس بس چیکن دیگه کرد که بیا تبلکت یه یه سوشال میلیا یه سینما گباره ایدل بزرگ متمت تک تک کرچ کدالی چه جمع رو میباید هم متمت وچ میلیا لای کوچ ولو سو سب سبو اندیشی سو کوچار گی بالالو يا ده بزيرة تعلو عن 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 سيتوار نجرون تكرر إندي يه يه سوشيال ميديا هك قايد اللهم لازم أنا زور بيجي متى تقول جزئية تشوي كونا لأن أنت كبرنا غرورا عندما بزوجية تناجركو سلهونا لما لس لس وهذا تعلو التاسلم مترينو لرجم سال تتا راس السبع سال كم كان لورنا لأنني يقول لك أنا أقول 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 لك أنا أنا أعلم بتأكّبي ما تكون دزينو ميزاج، دراكنو ما تف. أنا أكّبابي لما كوم أرموج يتشكرن. أو نمارك مبارك راجيوش. إن قال لنا بيتسوون ناتفعل إن قالوا لنا السنو بلو لنا. مارك مبارك يوري مبارك راجي. سلاشي قبرة ما مبارك زيو تكساس منور أودس تكساس منور. أون موتا كراني أكّبابي ما تاتيجم. إنن بمتو متر لاي ويش عنديش متر لاي بيهوي يميلكو تكماتنا شنت سدس متو دولار كيميكال ومونا مانجا قستة سوريا تشويلك ياو دقنتو ماشينا اللو سدخ بامسلو تاتوان بامسلو لار انداغر بيترو ملاجو ينزي كسانا موج فريوش سر يتاتا بيبان يمارك يمبان عرات كيلو غرام كنفر كنفر نقول ما دبقنا ميوت أو قصر كنفرون دهارارا ده ميوت بتاع مجان ياسلون يوش ماون يبيت ليم ويسال يقرأ مكة مجان ميأكل ميقرمج يقرأ جنو
እንገለዋለን ቤተሰቡን ምናምን አደረስተናል ምናምን የደም ቆሮ ኦሬዲ ከጀርመን ስለተባረረ የበሰበሰ ዝናብ አይፈራም ብሎ ሲበሰበስ ይውላል። አሜሪካ ግን ቢሆን ያችን አይነግራት ጀርመን እንደማልል ስለሚያቀም ዘመድኩን የሚባል በጭባጫ ቆርጠላክለት እየወጣ ሚስቴን ያለ ስምስም የሚሰጥ ያልሆነችውን የሚናገር አሜሪካን እንደማላገኘው ስላወቀ ጀርመን እንደማልመጣ ስላወቀ ነው ጸበልተኛ። ጀርመን ቢሆን ግን እነዚህ ሰዎች ያችን ካላታ ይናገሩ ያውቁኛል ውሸታቸው። አሁን ዘመድኩን በቀለ ሲናገር ጀግና ነው ነው ሲ ስለሚያቀኝ እኮ እንዴ ዘመድኩን እኮ አሁን አይታ ፊቱ ተበላሽቷል። ሄኖኬሽትን ላሱ መትቻለሁ ዘመርኩን በቀላይ ታችቻለሁ ያን የመሰለ ሰው የለም እኮ አርጅቶ የ75 አመት መስሎ ጸጉሩ እንዲጎፍሩ አኛኛኛኛኛ አማራ ይላል ኦሮሞ እኮ ነው ምን አገባ ስለአማራ መበል ያለበት። እኔ ግን እየፈከው ሸበላየውን አ ቆዳ ያማረበት የሚገርማችሁ እኔም አማረብ ይበቃው ሰሞኑን በዚህ በስድስት ወር ፏያልኩ በቃ ከናንተ በላይ እኮ ምግብ አልበላም ባይዘው ጥቂት ነው ምበላው በቃ ያማረብ ይመጣው ያምርብኛል በቃ እውነትን ስለምናገር እኔ ፍራስትሬሽን የለብኝ ባይዘው እኔ የኢኮኖሚ ችግርም የለብኝ። ለምን መሰላችሁ ኢኮኖሚ ገንዘብን በማማራት ልጨርሻለሁ ግን አልፈራም። ብዙ ሰው ነገ ምን ይፈጠራል ነው ሲቀዝን ነው የሚያድር አልጋለ ግማሽ አካሉ ፓራላይዝ እንደኔ ቢሆን 10 ሰዓት ላይ በቀን የሰራ ማራ ላይ ታች ተቀለጥ ይላል ወገንም ይስጥ ይያጋሉ ይላል ተበለሻሽቶ አልጋ ላይ ነው ታገኝ ግራ ጓራጥሮ ሚስቱን ነው የማባክሽ አንሺ ብሎ እጁን ተደግፎ እንደሚነሳ አልተጠረጠረ። ስለዚህ አሁን ይሄ ማረግ የሚባል ጉራጌ 4 ኪሎ ከንፈር እኔ አንተን ሞን አራን እናንተን እኔ ሚዲያ ላይ አልወጣ እኔ ቆንጆ ስለሆንኩ ነው የምወጣው ነው እውነት ልንገራችሁ የሚያሳፍር የሚያሳፍር ቁመን አይለኝ የሚያሳፍር ማንነት የለኝ ሰውንም አልጠላም ብታውቁኝ እኔ ኦሮሞን ትግሬን አልጠላም እዚህ ከተማ ጠይቆ ማንንም ሰው አልጠላም ሪስፔክት ነው የሚያደርገኝ ሰው ሀቀኛ ነው የሚለው አሁን ትግሬና ኦሮሞ እንደውም ነው አይ እኮ ሀቀኛ ነው አማራ ሌባ ሆኖ ነው እንጂ ነው የሚለው እግዚአብሔር ምስክር ኦሮሞች አማራን የሚጠሉ ኦሮሞች እኔን ያደንቃሉ ያቃሉ የኔን ፖለቲካ ቢከተል አማራ እንደሚያሸንፍ ያቃሉ። አሁን ግን ወደኔ መጣቆ ብሎ ብሎ ዘዋ ያመጽ ነው የሚያስፈልግ ተባለ ዘመነ ታየ እስክንድር ታየ ምናምን ታየ ደሳለኝ ታየ ጫኔ ታየ ታዲያ አበበ ገላው የተባለ ትልቅ ሰው ነው የሚባል ኢትዮጵያኖች የሚያደንቁት ሰው መጥቶ ሞጣን እንገጥማለን እናጠፋለን ሲል ምን ይመስላል መተቻቸዋሉ እነዚህ ሰዎች ዘመርኩን በቀለ ነው ጮጋ ሆኗል የቀዘነሽ ፍየል መስሎ ነው የመጣ በቃ አልቆለተ መተቻዋሉ ዘራፋውን መጣው ነጠፈ በቃ የሚሰበሰው ተናደደ እሪያለ ለሚስቴ ስማውጣ ለኔ ስማውጣ ኤፍታይም ሚኑት መጣውት መጣችሁ ያር ለሚመጣው እናንተ ናችሁ የመጣችሁ ያቷ ያለው ደጋፊ ሲመጣው ወደቀ ዛሬ መጣው ሻንቆ ሸቴ መገርሳ ይባላል ብሎ ተናገረ። ይሄ ሰው አሁን የምትከተሉ ሰዎች አዝናው ውሸትስ እንደው በትንሹ እንደው በነዘመርኩ ስትበጠረቁ ብትሉ ብርጅስቶንና ሞጣ ባንዳል ጋር ተኝቶ አይቻለሁ ነው ያልኩ። እንዴ እንዴት ነው በተበጠረቅ ነው አንተ እንዴት አይነቃ ጣቃ ነው አንተ የማን ነው የሚሉት የዘመርኩን በቀለ የሚባል ረመዳን ያለው ባይኔ አይቻለሁ ሲል መስቀል ያንጠለጠለው አሜን አሜን ይላል ማህይም ስለሆናችሁ ይሄ ሌባ አንተማ በጣም ሌባ ሰው ነው ብሎ ለቆ ነበር የሚደለም። አሁን ጮጋ መታለች ዘመዴ ፊቷን አይታታል 12 ግልገሎች የወለደች ፍየል ጣሳ በቃ ሱዳን የሱዳን ሰካራም የቆመበት ጣሳ መስሏል የሱዳን አህያ የቆመበት ማንቆርቆሪያ መስሏል። ዘመርኩን አይታችሁታል ምን ሆኖ ነው አረ ማሳጅ ግባ በሉት በዘረፎ ገንዘብ ማሳጅ ውሰድ በሉት ታሽ እየገባ እንፋሎት ውስጥ ግባ እየተበላሸረ ስለዚህ እኔን ማጥፋት አይቻለ ሚዲያ አዘጋ ከፈትኩ አዘጋ ከፈትኩ ዛሬም ታዘጋው ከፍታለሁ
እኔ ኦሬዲ ሌጀንድ ነኝ 120 ሚሊዮን ህዝብ ያቀኛል እንኳን እዚያ እዚያ ያደጉ አበሻዎች ያቀኛል እኔ ነኝ ማክሰው የለ ብታታ ብታታ መቃወም ብሪጅስቶን ሽማውናት ለመጣ አይዘመልኩም በከለ ብታታ ብታታ መቃወም ያለማሸማቀቅ ምሸማቀቅ መስሎህ ሚስተር ኦሮሞ ናታልክ እኔ ሚስተር ኦሮሞ ብትወ ለምን ሸማቀቀበታል ኦሮሞ እኮ ኢትዮጵያዊ እንደውነቱ ከሆነ ካማራ እኮ የተሻለ አሳሰብ ያለው ኦሮሞ እኮ አለ ወደፊት የሚያስ እና የነሱ ልጅ ባገባኔ አይደለችም እንጂ ላፍርበት ነበር ምን ሲያሳፍረኝ ኦሮሞውና ከታገለች እስከኔ ጋር ምን አገበኝ እኔ እኮ ለአማራ እንዲታገል ነው ፈልግ ሰው ግን ውሸት ነው ውሸታ የኔ ሚስት አማራ ነች በግድ ኦሮሞ እናርጋት ነው በግድ ለመሆኑ ሸዋ ውስጥ ኦሮሞ አለን ሰላሌ ውስጥ ትንሽ ኦሮሞች አሉ እነሱን ተጋብተው አልቀዋል በቃ ቋንቋው ግን ይነገራል ደውነቱ ከሆነ ሸዋ ውስጥ ኦሮሞ አለን የለም እኮ ክሌም የሚያደርገው እኮ በሌለበት ነው ትግሬ ቆርጦ የሰጠው አማራ ነው የሚኖረው የሸዋ አማራ ነው ስለዚህ እንደዚህ አይነት ቅናተኛ በትዳር የሚቀና ገንዘቡን ልሳኑ ስለዘጋውት ነው ዘመርኩን በቀለ ምንጨረጨረው ገና ሱሪውን አውልቆ እንዲያብዳረገው እንደ ዮኒ ጓያው ዮኒ ጓያው ነኝ እኮ ያሳብርኩ በቃ እኮ አሁን ጨርቁን ጥሏል ዮናስ ሙሉነ ማለት የበረንዳ ዳሪ መጣውት አሁን ተሎሱ ሰው ወድቋል መነሻ የለው እየወጣ ዝም ብሎ ኦሮሞ ኦሮሞ ማረገኝ ይላል አራራ እንደሚሉት አንድ ድንቆሮ አለ ዲሲ ደሞ ከናንተ አለ መፈጠሬ ነው የቆጨኛል አለ ማን ዮናስ ሙሉነና ዋርከዋን ነገው አራራ የሚሉት ድንቆሮ ትናንትና ጎጃም ትኩሳስ ክረናው ጠይ ይበላል ያለ ዛሬ ግን ኤፍሬም ኪዳን የምትባል ደረ ማርቆስ ሰው የምትል ይደምጣራ ከሱ ጋር እነት አንተ የደረ ማርቆስ ሰው ነህ ሻቢያ ነህ ግማሽ አንተ ለአማራ የምትታገር ወይ ፖለቲካ ነው ወይ ግማሽ እናት አማራ ነች ወራዳ ሁሉ እኔ ቤት የምትመጣ ለመጣውቀ ገብረ መድን ዓለሙ ካዋን አማራ ጋር ነው ያየው ያለው ሻቢያ ነህ ማለት አባት እናትለ ጎንደር ልትሆን ይችላል በጋለጥ አለበት ከቤተልሔም ዳኛቸው አደረጃጀት ከቆቅ የቆቅ መረቅ የምትባል ሴትዮ ቤት ኤፍታ ቤት ነው የሚቀመጥ ከዚህ በኋላ ከቤተልሔም ዳኛቸው ዘውዴ ወየሳ ጋር የታየ ሰው አብን ነው ባዕድን ነው ብልጽግና ፒሪየድ ባዕድን እያሉ የሚጠሩ አውቀው ነው በሉ ተብሎ ነው የሚዘውራቸው እነዚህ የስድስተኛ እና የአራተኛ ክፍል ተማሪዎች ከጀርባ ያሉ ሰዎች የሚዘውሯቸዋል ዛሬ የኛ ፖለቲካ መተናቸዋል አቶ አያሌው ነው ሞታ ብሪጅስቶን ነው አሁን ደግሞ ዳቫንቲጉ ተጀምሯል ዳቫንቲጉ ባይዘወይ የዳቫንቲጉን የሚያክል ፖለቲካ የሚችል በዚህ ምድር ላይ የለም የመጨረሻ ብሬናም ነው ዛሬ ኤፍታ ስታቀረሽ ሁላል አሉ በዳቫንቲጉ ላይ ዳቫንቲጉ ማለት ሲስ ጂኔስ ንገርም ነው በብዛት የዳቫንቲጉ ንግግርና ያቶ አያለው ንግግር አማራ አይረዳው ከ100% የዳቫንቲጉና ያቶ አያለው መንገሻን ፖለቲካ ለመረዳት የፖለቲካ አቅመ ሄዋን መረሳለብ መረጃ ቲቪ ላይ እኮ ሲናገሩ ደውዬ ጠይቅ ነበር አቶ አያለው አገር ቤት ስጠይቅ በጣም የሳቸው ፖለቲካ እያየን ንብሪጅስቶንኛ ስለምና ደንቃቸው እንሰማለን በብር ሬዲዮ ስጠየቁ መረጃ ቲቪ ላይ በኋላ ደግሞ አባረሯቸው ከዚ አልገባን አለ የሚገባን ከሁለት ሳምንት በኋላ ነው ተመልከቱ አማራው ያቶ አያለው መንገሻ ፖለቲካና የዳቫንቲጉ ወጣት ፖለቲከኛ 95% አይገባውም እዚህ ውስጥ ያላችሁ ሁሉ 5% ነው የሚገባው ዳቫንቲጉ የሚናገረውን ሰው እሰው የንደውም እንቅልፋስ ያዘን የሚል ደንቆሮ ስለሆንክ የዳቫንቲጉ ፖለቲካ በቀላል ሊገባ ይችላል ፖለቲካው አቂ ካለው ቀድመህ ብዙ ነገር የሰማ ካለው ብዙ ነገር ያነበብክ ብዙ ነገር ያዳመጥ ካለው በስርዓቱ በደንብ ያለፍክ ካለው
دافانتي كوسي تلتن دنقورو امارا من انچاچن انديتو نو يردوال سلاجمنا كاسي سياسرغا بصمونا نو بارممونو نيا من سمو بوليتيكام سلامناوك ليلاوس مندن نو ميوارا يلال ددبنا ين ددبنتن ما من ياسفلغا تگرنا اورومو گن بفطرت نو ميسمو ايو افتا ميبال يتقاومو زارسون دابانتيغو يا ايثيوبيا تاكلا منستر مون يميچل سو سلونا دابانتيغو قطاي لامارا مري ياچنو وطات دكتور بك قطاي اني امارن ما نيمرا بتلنج دابانتيغو ميبالون بممرات افلالج يدنت على في بون انقي امتچ بيتمنجس كوتش نو مارو لا مارام لا تغرب لا اورومو ما يله جربون غرفون مياستككل بقوقت لاي نو يتمسب دابانتيغو از ا جريت بيرسون سلازي افتا متبال كفتاف تغري دابانتيغو لاي اناني لاي يا قرشخ تقاميوچ سلونم بريجستون لاي يمتا قرشو ليبوچ يبوليتيكا طببت سلونج امانة كنغقرا كدفرطا قولتن ياماتا يمتن كساكس اماراتا يمتبال يبريجستون ياكل 1% اوكات يلا زرطا يبريجستون البوليتيكا راسو ميقا باسوين تنقورو نواتا كلانا من دنو متروسي تيجو يلنبر اندمتا چندو اهون جن يتلمان مدات اهون አውቃቸው አላን እንትናገር ወዲያውንም ይገባቸው ድሮግ ስትመጣ አይገባው አንዳንድ በብልግና ይተረጉመዋል ቆለጡን ያማታ ስትለው ትክክል እኮ ነው አንድ ሴት የናይል ቼክናኮ ስለሆነሽ ይቺን ደግሞ የአማራ የደንነት ሐላፊ ማረግች ወይም የፖለቲካ የሪዮት ዓለም አቀንቃኝ ሐላፊ ታረጋታል ኦሮሞች ወቅ ሰቀዘው እንደያዙ በደዚ ነው ምናስይዘው አማራ ኢትዮጵያን በነዚ ለምጦ ማስገዛት ريجستورن وسدر هايلي سيكريتي بوتا بوتال وسدر كوتشا تارغاتن ساتتاي عربد بدانو ايهن مدره منستر باند سلك بيتش قولت كنا تاماتا منا بانو مسرا بك جرولا دراكو نو متطف اي لاف هير تامغرم سونش بتاو نو مودات ميغرماچ ريجستورن يمياكل مودسوي ዳቫንቲጉን የሚያክል ሰው ሞዶ የለም ቢቀጠበብት የምትለው አንድ ደግሞ ጀግናል እንደሱ ሞዳቸው የሉ ብዙ ናቸው ባይዞ ንመሰረት ምናም ይባሉ ትክክለኛ ጥሬ አማራዎች ነው ጥሬ ታካለ ጥሬ ሐቁ ማለት ወርቅ ናቸው እነዚህ ሌሎችን ማሩ ያልጠቀስኳቸው ሁላችሁን መጥቀስ ለማልችል ስለሻቢያውን ባነሳ ገብረመድን ዓለሙ ከችላል ኤፍኤም ክዳኔ ከችላል አኪላ ከችላል የተፈራማሞ ምስከች ነው እንት ሻቢያ ስለሆነ ደማቸው ሻቢያነት ትግሮችም አሉ። አሁን ዋናማራውን ትግሮች ግን ደማቸው ሻቢያነት ሻቢያ ደም ያለባቸው ነው። ዲዩ አንደርስታንድ ምን ለማለት እንደሆነ የሰው ደም አንድ ነው ግን ምን እንደማለት በአማርኛ ማማራ ቋንቋ ደማቸው አንድ የኤርትራ ደም አለባቸው ሲባል ትንሽ ዘር አለብን ብለው ያስባሉ ነው። ትግሬ ግን ናቸው ብሪጅስቶን የምታክል ሀያል ንግስት አማራን አይተህ ዶክተር ሰናይት የውሸት ዶክተር ደሞ ያልሆነችው ሰናይት የምትባል ጡቷን የምታማታ ውዳቂ ጎፈንድሚ ሰብሳቢ ስታይ ታፍራለህ ማማራ ዶክተሮች አጣ ፍሮም ጎበዝ አንድ ጀግና አታችን ልንገራችሁ ሰናይት ደብረ ሊባኖስ ምትባል አለች ኮፒ ሊንክ አርጉ guys ሼር አርጉ ሰናይት ደብረ ወደ ፍራንስ ወይ ምን የሷን ፖለቲካ ከብሪጅስቶን የማትተናነሳለች የሷን ትንታኔ ምጽፋለች
አንዳንድ ነገ ድሮ ትገባ ነበር ትግሬና ተሮ አባረሯት ሰናይት ደብረ ሊባኖስ የምትባል አለች እዚህ ውስጥ እስኪ ልትኖር ትችላለህ ይቺ ሴትዮ አብይ ሲመጣ ቀድማ እንደኛ የተቃወመች ነው she is brilliant ስለአብን ቀድማ ከኔ ኩል ፌስቡክ ላይ ተጋፈተው ሷ ነበረች ዛሬ እቺ ሴት አለች ይሁን የት ነው ያለችው ሰናይት ደብረ ሊባኖስ አለሽ እዚህ ውስጥ ግን ሰናይት ደብረ ሊባኖስ ልክ ከብሪጅስቶን እኩል ነች ንግግሯም እንደ ብሪጅስቶን ቅላጻዋ ሳምር ቃላቶች ስትመርጥ ስታሰካከው አውራቷ ያያሉ መንገሻና ሰምታችኋል እንትሩ ሲደረግ ሰምታችኋል አውራቷ ያያሉ መንገሻ ምን አይነት ሰው ናቸው አንዳንዴ አማራ ማለት እኔ ለአንዳ አንዳንዴ ነፈዙን አማራ እና ተናድጄ እንዳቷ ያያሉ መንገሻ የሚለው ደሞ የሚባሉ ሰው ኢንተርቪው ሲሰማ ደግሞ ለካ አማራ ሰው አለው ለኔ ያቷ ያያሉ መንገሻ ኢንተርቪው ሰምታችሁ ታውቃላችሁ አንድ ቃላት እኮ ያክራቸው እንዴት እንደሚሰካኩት እንዴት ያማራን የኢትዮጵያን ፖለቲካ እንደሚያግለበልቡት ባንድ ሰዓት ውስጥ እንደውም ጋዜጠኛው ብዙ ጊዜ ያግዳቸዋል እንደውም የሚቆርጠው ይመስለኛል እርግጠኛ ነኝ የፈሩ ለዩቲዩባቸው ይቆረጣል እንጂ ያቷ ያያሉ መንገሻ ንግግሮች ይቆረጣሉ ይመስለኛል ሲከራከሩን ሰማልና ትናንትናም በዋት ጊዜ እንዲብለ ይነበር ምናምን ይባባላሉ ተናገር ካልን ከተል ምናምን ይገርመኛል አንድ ነገር አይዛባ የሚናገሩ እንጂ የተናገሩትም እውነት ነው እኔ እንደዚህ አይነት አማራ ሳይ ደግሞ ተስፋዬ ይለመልማል እኔ ያማራ ማህፀን እንዳያለው መንገሻ ያለውን ሚሊዮን ብቻ ምን አለ ብትወልድ አቤት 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 እንተና አቤት ፖለቲካ አቤት ቃላት አጠቃቀም አቤት ያማራ ለዛ አነጋገር አቤት ጠላትን መናቅ በቋንቋ ብቻ ያለ ስድብ በቃላት ኦሮሞችን አከርካሪያቸውን በሁለት ደቂቃ ትግሬን በአንድ ደቂቃ ብልን ሲያረጉ ስሰማ እና ለምን በሳቸው ላይ ዘመቻ እንዴት አይከፈትም ህዋትን እኮ ድራማም ሲያጠፉት ናቸው መረጃ ወጥቶ አይጨቅና አማራ ያያሉ መንገሻን ያክላ አምስት ሰው ቢኖር አማራ በአራት ሰዓት ውስጥ ስልጣን ላይ ይወጣል የለም አሉ ታጋዮች ዶክተሮች ግን ያያሉ መንገሻን ያክል ፖለቲካ የሚችል ሰው የለም ሂዱና አዳምጡ ህብር ላይ የሚሰጡት መረጃ ቲቪ ላይ የተቀመጠው ነው አሁን ደግሞ ሪዮት አማራ ብሎ ጀምሯል ከዶክተሮች ጋር ከነ ዶክተር ደብሩ ጋር ሂዱና እስኪስሙ ሂዱና እነዚያ ምሁራን የሚወያዩትን እስኪ አዳምጡ ሂዱ ተማሩ እስኪ ከነ ፕሮፌሰር ሰለሞን ሂዱ እስኪ ከነ ደብሩ ነጋሽ ስሙ ሂዱ ከናቷ አያለው ስሙ ከነ ዶክተር አላ ከነ ደስተስፋይ ሂዱ እስኪ ስሙ እውነተኛ አማራዎች ለኔ እነዚህ ናቸው ከነዚህ ሰዎች ጋር ሰርቼም አላቅም መስራትም አልፈልግም ነፃ ሰው ነኝ የሚዲያ ሰው ነኝ የፓርቲ አባልም አይደለሁም ሁኘም አላቅም ድጋፍ ብቻ ነው ማረግ ሐሳባቸው ስለተመቸኝ ወዶአና አጀንዳ ስለመጣ ወደ ዛሬው አጀንዳ ዛሬ አማራ ስለወልቃይት መጨነቅ የለበትም ስለመተከል ስለሽዋ አማራ ያለበት የህልውና አዳጋ ነው ትሩይት ነው ያለበት አማራ ዛሬ የመኖር ያለ መኖር የመብላት ያለ መብላት ዘሩ የመቀጠል ያለ መቀጠል አለዚያ ነው አማራ መታጠቅ ያለበት መተኮስ ያለበት መግደል ያለበት የምንለው በሃይማኖት ውስጥ ተደብቆ ማለቅ የለበትም ነቅሎ መውጣት አለበት እቤቱ መስገድ አለበት እግዚአብሔር መንፈስ ነው በየሁሉ ቦታ አለ ዛሬ አማራው ብቻ ነው ቤተክርስቲያን የሚሳለመው ሌላው ጥሎት ሂዷል ይተወው እሱም ንብረቱን ያገኘዋል በኋላ ህንጻዎቹ ዛሬ ስለራሱ ህንጻ እግዚአብሔር ሰበጠረው ህንጻ መፍረስ ነው መጨነቅ ያለበት ዛሬ ስለመፈናቀሉ ነው ዛሬ ስጋው ስለመበላቱ ደሙ ስለመጠጣቱ ነው ማሰብ ያለበት አማራ ስለወልቃይት መጨነቅ የለበትም ትግራይ ወጣን ብሎ ትግራይ አስፍሯል ተጋዳ ላይ ለመቀዘው ስለሽዋ መሬት ያገባኝም አይሳምኑ ጽጌ ክዶኛ ያለ ባህዴን ቀይ መስመራችን ነው ያለ ይሄን ትግሬ አትከተል
ወልቃይት ወልቃይት ያለ ሁሉ አትስማው ገንዘብ መበያና ማራን ነው ማስገደየውን ምን ተቀመን ትግሬ እንደያዘው ነግራችሁ ነበር ወልቃይት ወይ ባለው መንግስት ይሁንታ ወይ ደግሞ አማራ ስልጣን ሲይዝ ብቻ ነው የሚመለስ ይላል ወልቃይት አንድ ጎንደሬ አይኖርበት ዛሬ አማራ ስለመተከል መሬት መጨነቅ የለበትም ብዙ ሰዎች ወንድሞቻችን ስለመተከል ይጨነቃሉ እንኳን መተከል ደጀን ላይ መኖር አልቻለም ደብረ ኤልያስ ላይ 101 መለኩሴን የታረደው በካራ ጋላ ሄዶ አረደው ልክ የዛሬ 150 ዓመት 200 ዓመት እንደሰሩት